هيلين ده من عمشيش. እኔ ራሱ አልሰማም ነበር ማታ 5 ሰዓት ነው እንዳጋጣሚ ሸዊት ከበደ ደውላይ ነገረች እኔ ምንም አልሰማም ይግል ስራዬ ላይ ነበርኩ ሙሉ ቀን ያልኩት በሌሎች ስራዎች ቢዚ ሆኜ ነበርና እኔ ደግሞ ፌስቡክም ስለማልጠቀም አላየሁትም ኖርማሊ ተወራውን ነገር እሷ ናት ማታ ቴሌግራም ላይ ከዛ እንደውም እንትን ስክሪንሾት አርጋ ላከችልኝ የተጻፈውን ነገር ከዛ ሰዓት በኋላ ስልኬም አላረፈም ብዙ ሰው የማረጋጋት ስራ ነበር እስካሁን ስሰራይ ነበርው በጣም አስደንጋጭ ዜና ነው እኔ እንዴት ህሊና ያለው ሰው እንዴት እንደዚህ አስቦ እንደዚህ እንደሚጽፍ ግራ ነው የገባኝ ምን እንደሆነ ራሱ አላማቸው ራሱ ምን እንደሆነ ራሱ ግራ ነው የሚገባው ስንት ቤተሰብ አለ ስንት ሰው አለ ስንት ወዳጅ አለ ስንት ዘመድ አለ እና ሰው እንዴት ለሰው አያስብም በጣም አስደንጋጭ ነው በጣም እንዴ ይሄን እስካሁን ያልተባልሽው ምንድን ነው ምን ያልከተፊን ቦታ የለም እኮ በፖለቲካነት ኃይለኛ ፖለቲካ አርገው ሲጽፉብኝ ታቃለ ይዛኔ ስንት ነገር ሲባል እንደነበር ያሁን ደግሞ በጣም ወደ ግልህዮቴ የገባ ይመስላል ወሬው አሁን አሁን ይሄ ግልህዮቴ ነው እንግዲህ በግልህዮቴ ነው የገቡት እንግዲህ ያሲድ ጥቃት ደረሰባት ነው ወሬው ይለዋወሬው እንደዛ ነው አሲድ ጥቃት ደረሰባት አንዳይኗ ነው ሙሉ ጠፍቷል እኔ ብቻ እንትኑን ዘግናኝ ስለነ ሆነ ማላነበኩትም ብቻ ነው ሲስኬት አቀነባብረው ትራሱ ዜናው እንደሰሩት ራሱ ነው ያላቀም እንዴ የሆነ ነገር ሰዎች እንትን አልሆነኝ ምናምን እንደሚሉት አይደል ኢንተርኔት አልሆነሽም በቃ ማህበራዊ ሚዲያ ማህበራዊ ሚዲያው ነገር አንቺ አልሆነኝም እንደሚሉት አልሆነሽም ነው እንዴ አኔ አልሆነኝም ማለት ያሉትም ድሮ ምን ፌስቡክም ባይዘው ይማል ተጠቀሙ ደና አሪፍ ነገርም ስለማይኖረው ነው በቃ የማልወደው ኢንስታግራም ነው የምጠቀመው ይዛኝ ፒክቸሮች ከዛ ያገኙ ነበር የተለያየ ነገር ሲጽፉ የነበረው እና አሁን ደግሞ አልተው ብለው ደግሞ በዚህ መጡ ህዝቡን ማስደነገጡ ቤተሰቤን በጣም ደንግጦ ነበር በጣም አሳሳቢ ነው እስካሁን ሰው ያልተረጋጋ ሰው ሁሉ አለ እስካሁን ታይ ቤተሰቤ ጋር ይደወላል ጓደኞቼ ጋር ይደወላል እኔ ጋር ይደወላል እንግዲህ በጣም አስቸጋሪ ነው የሲልቨር ራምቦ ስታሎን ታቆዋል ራምቦ 6 ጊዜ ገለውታል በኢንተርኔት ላይ አዎ ለምንሻ ጊዜ ካን ከሶስት በፊት ነው የሞተው አዎ 6 የሆነኛው እንደ እንዴ ለምን እንደሆነ አይታ እሱ ራሱ የሰጠው አንድ መግለጫ ላይ እቺ መጀመሪያ አካባቢ በጣም በተሰብ ይደነግጥ ነበር በዙሪያ ያሉ ሰዎችም አጥናቂዎች ያራይፒ ለማለት ሁለት ያስቡም ማለት አዎ ማለት ወዲያው ነው በቃ የማመን ነገር አለ እና አለው ለማለትም የከበደኝ መጣውነ ሰዓት ላይ አለ ማለት በጣም ኮሚክ ነው እሱ 6 ሲሆን ግን መጨረሻ ላይ ተውት አዎ ይሄ ዓለም አቀፍ የሀገር ውስጥ ችግር ብቻ አይደለም የተወሰነ ሰው ወይ ለሙድ ይሆናል ካንግዲሽ ለሁሉም ሰው በማይቀር ሞት አንዳንዴ ይቀለዳል እና ምን ለማግኘት እንደሆነም አይታወቅም ይሄ የክፋት ጥግ ነው ነውነትና በዚህ ምን አይነት ደስታ እንደሚገኝ ቢከብድም በጣም ብዙ ወሬ ተወራባቸው በወሬ የግልዮታቸው የተበላሸ ሰዎችን አቃለው ቢያንስ ተደናቅጠሽ ለደወለ ሁሉ እኮ መልስ መስጠት ራሱ ስራ ያስፈታል አዎ በጣም እንዴ ኦነት ነው እንዴ ሁሉ ትላል ሲደጋጋም ብራሱ ራስን ብዙ ይፈራል አንዳንዴ ውሸት እኮ ነው ይሆንባቸው ፊትሽን በመስታወት ታያለሽ ጓደኞቼ ሁሉ ግራ እየገባቸው ጉሸት እንደሆነ ያወቁ ግን ሲደጋገምባቸው ይደውላሉ ኔጋ ማለት ነው እኛው ሸስራቶ ሆነት እየመሰለ ነው ምንድነው ይያሉ አንቺ ምኮላ አመት የተመቸሽው ሰሞኑን ከፊልም ስራ ላይ ጠፋል ሸለን አው ትንሽ ፊልም ላይ ጠፋብ ያለው አሁን ግን ሁለት ስራዎች አሉኝ በቅርቡ መጣለሁ ሰይፍዬ እየሰራሁኝ ነው እና የግልም ስራዎች አንዳንድ ስራዎች ስለምሰራ ትንሽ ቢዚ ስለሆንኩ ነው ለዛ ነው እንጂ ከእንግዲህማ በየወሩም ቢሆን የሆነ ፊልም ላይ ዝም ብለሽ ረዳ መንገደኛ ሆነሽ አለው ምን ብቅ ማለት ይሻልሻል ምንም ችግር የለም አዎ
ምን በታየ መሪት ሆነ የሞን አይተበቅብሽም ባለ ሱቅ የሆነ ነገር ሆነሽ አንዴ እንደምታይት በቃ ወልፍ ታብ ይከብድ ነው ሄለን አይዞሽ ከማለት ውጪ ምን ይባላል ምክንያቱም እኛ ከገባን በኋላ 6321 ላይ በጣም በርካታ አድማጮች ሄለን በድሉ ላይ ደረሰው ነገር እነተ ነው የሚል ጥያቄ ይመጣል ነው እና ወሬው የጠላት ወሬ ነው እንዳሁን ከደሙ ነው የጠላት ወሬ ነው የጠላት ወሬ ነው እስከ እንዳሁን እንደሚወራው የፌስቡክ ወሬ በእኔ ላይ እንደሚወሩት ሁሉም ዜናዎች አሁንም ውሸት ነው እኔ በጣም ደህና ነኝ ከቤተሰቦቼ ጋር ነኝ ከልጆቼ ጋር ከባሌ ጋር ነኝ ሁሉ ነገር ሰላም ነው እና አድናቂዎቼ አብራችሁ ለደነገጣችሁ ለተጨነቃችሁ ሁሉ አይዟችሁ ደህና ነኝ እግዚአብሔር